ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በአጃ ወይም በኦትሚል በጣም ቆንጆና ጤናማ ስኳር ያልበዛበት ምርጥ የኩኪስ አሰራር በሁለት አይነት መልኩ ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የምለቃቸውን ቪዲዮዎች እያያችሁ ላይክ፣ ኮሜንት እና ሼር በማድረግ ለምታበረታቱኝ የዩቲዩብ ቤተሰቦች በሙሉ ከልብ አመሰግናለሁ። ኩኪሱን ለመስራት የተጠቀምኩት 4 ኩባያ ፈጭቼ አዘጋጀሁት። አጃ ወይም ኦትስ አለኝ። በጣም አልደቀቀም። 1 ኩባያ ካልተፈጨው አጃ ወይም ኦትስ፣ ግማሽ ኩባያ ስኳር፣ ግማሽ ኩባያ ጨው የሌለው ቅቤ፣ 2 ሙዝ፣ ግማሽ ኩባያ ክራምበሪ። ክራምበሪውን ካላገኛችሁ በክራምበሪው ፋንታ ዘቢብ አስገብታችሁ መስራትም ትችላላችሁ። ባዶንም ብትሰሩት ቆንጆ ነው የሚሆነው። ግማሽ ኩባያ ቸኮሌት ቺፕ፣ 1 የሾርባ ማንኪያ የቀረፋ ዱቄትና 1 የሻይ ማንኪያ ቤኪንግ ፓውደር ናቸው። በማቀላቀልበት እቃ ውስጥ 2 ሙዞች ልጭ አደርጋለሁ። ሙዞቹን በማንኪያ ጨፍለቅ ጨፍለቅ እያደረኩ ዳምጣቸዋለሁ። ሙዙ ላይ ግማሽ ኩባያ ቅቤ፣ ቅቤውን ከፍሪጅ አውጥቼ በቤት ውስጥ አየር ከአንድ ሰዓት በላይ አቆይቻለሁ ሶፍት እንዲሆነው። ግማሽ ኩባያ ስኳር አስገብቼ በአንድ ሚክሰር በደንብ አዋህዳቸዋለሁ። አዋጄ ጨርሻለሁ። ሙዙ ቅቤውና ስኳሩ ተዋህደው ወደ ክሬምነት ተቀይረዋል። ፈጭቼ ካዘጋጀሁት የአጃ ዱቄት 2 ኩባያ አስገባለሁ። ካልተፈጨው ደግሞ 1 ኩባያ አስገባለሁ። 1 የሾርባ ማንኪያ የቀረፋ ዱቄትና 1 የሻይ ማንኪያ ቤኪንግ ፓውደር አስገብቼ በስፓችላ እያቀላቀልኩ አቦካለሁ። ከተፈጨው አጃ ተጨማሪ 1 ኩባያ አድርጌ አዋህዳቸዋለሁ። ሊጡ ላላ ያለ ስለሆነ አሁንም ተጨማሪ ከፈጨውት አጃ 1 ኩባያ አድርጌ አዋህዳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሊጡን አዋጄና አብኩቼ ጨርሻለሁ። ለሁለት እኩል ከፍዬ ግማሹን ወደ ሌላ ዕቃ አደርግና አንደኛው ላይ ግማሽ ኩባያ ክራምበሪ አድርጌ በእጅ ያቦካው በደንብ አቀላቅላቸዋለሁ። እዚህ ጋር ዱቄት እንኳን ከስር ቢኖር በእጃችን በደንብ ያቀላቀልን ስናቦካው ዱቄት ካለን በዛው ምሽት አድርገን ያቀላቀልን እናቦካዋለን። ሁለተኛው ምሊጥ ላይ ግማሽ ኩባያ ቸኮሌት ቺፕ አድርጌ አኩቼና ዋህጃ አዘጋጀዋለሁ። ቸኮሌት ቺፑ ትንሽ ያነሰ ስለመሰለኝ ተጨማሪ አስገብቻለሁ። ከግማሽ ኩባያ ያነሰ ነው ያስገባሁት። ኩኪሶቹን በማት ላይ ነው ማበስላቸው። የማበስልበት እቃ ከውስጥ ትንሽ ጠበብ ስለሚል ገልብጬ ማቱን አድርጌ እዛ ላይ ከሊጡ በማንኪያ የቆነጠርኩና ያድቦለቦልኩ ማቱ ላይ አስቀምጣለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሁሉንም እንደዚህ ክብ አድርጌ ካስቀመጥኩ በኋላ እዛው ማቱ ላይ እንዳለ ጠፍጠፍ ያደረኩኝ ክብ ቅርጽ
የኩኪስ ቅርጽ እየሰጠው አስተካክላቸዋለሁ። የክራምበሪውንም ሊጥ ተመሳሳይ በዚህ መልኩ ያልቦለቦልኩ አስተካክዬ ያስቀምጠና ኦቨኒን 350 ፋራናይት አድርጌ ለ10 ደቂቃ አሙቅ ያዘጋጅቻለሁ። የኩኪሶቹን ሊጥ አስገብቼ ተመሳሳይ 350 ፋራናይት አድርጌ ለ20 ደቂቃ በስላቸዋለሁ። ኩኪሶቹ በ20 ደቂቃ ውስጥ ቆንጆ ሆኖ ብስል ብለዋል። በጣም ቆንጆና ጤናማ ስኳር አልበዛበት ምርጥ የኩኪስ አሰራር ነው። ሰርታችሁ ሞክሩት። ለልጅ ለዋቂ ለሁሉም ይሆናል። ልጆችም ወደውት ነው የሚመገቡት። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።